مرقوقة بريف جلار مرف قلتش. بسم الله الرحمن الرحيم. ما سالفت مرقوقة ما سالفت. حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. الصلاة والسلام على الحادي البشير السراج المنير محمد بن عبد الله صلى عليه الله وسلم تسليما كثيرا. قال سبحانه وتعالى في كتابه العظيم بعد أن أقول بسم الله الرحمن الرحيم: فلما أتاها نودي من شاطئ الوادي الأيمن في البقعة المباركة من الشجرة أي يا موسى إني أنا الله رب العالمين رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي أمين يا رب العالمين. السلام عليكم ورحمة الله وبركاته. هذه برنامجكم أقبل ولا تخف تملسات تفرامي تسنيو بروغراماتشن كفل حياة ولدتنا سلاسانيا وسورة القصص آية لين يلنو موسى عليه السلام ولتراره بمتا قزي الله موسى بلون لتراره إني أنا الله. الله راسنا استواق راسنا استواق قول إني أنا الله إني كنت أتكلم ترتري لهم الله أبلا لهم أون إني أنا الله يميلون مسج ملئك موسى اندردا الله ينكره عندنا اندياوك بوسط الله إنسبير يدرقون بزورة ملاك توتشادوت بوتاو في البقعة المباركة يتباركنا ملاك توتشوم يتباركون أشجوا موسى بديفاين لات بملكوتة إبراهيم وسط نيالو يا الله الله ينكرونه إنني أنا الله you know موسى سمون ما نملي تراوي كلا you know يعني اسم خالد خالدو بتعم بزوجة كا دي تراوي كلا جن لجيه متراني جن خالد لاني سبيشال اوكي اني زندا سبيشال يهونو سوتش بيي ماسباچو سوتش سمين سيطروت بقى بتام ليت ياله سميت حال عند سوال سمين سيطراني وندنو بقى يمرين نو منغراچو دنيا لاي مانم سو مانم بقى سو اندسو بميامر هونيتا ميطراني سو يلا جست سمين نو كميطرو جن بقى كا كا اندبتو اوطاتو انديت اندميامر لنغراچو عالچلم بقى أنا بكا سوسي تراني اللي بكا بتعمله اللي يسميه تمشي سمعي بتعمله بس سميه أنا عندنا سوو تشارلو سمعتين نسيت أرو أتارا راچو بنيا فيلينغو سميتو استليو أنا سميه تفترة عندنا جمو سوو تشارلو سمعتين نسيت أرو باهي تارون يمياس بلون دموال عارف سبحان الله الخالق موسى بزو سو ترتوت البادمي بدان بزو سو موسى بلو ترتوت الله موسى بلو يتقرون مومنت كيزي بهيوت ميراسو يمسلاچوا he will never ever forget that because this is unforgettable moment for his entire life بهيوت زمن كله موسى سينور ليراسو يمايچلو مومنت كيزي مندنو قالكين الله يا موسى موسى بلو يتقرو كيزي إنني أنا الله إني الله إنك أنت أتكل ترتلي لهم رب العالمين يا علامات كيتا إنه رب العالمين يا علامات كيتا ميرو بات أمو السنين ولمن مسلاج سلا موسى موزا you know the old testament ببلوي كدان بأي هدوش زندا لا هدوش موسى بكا موسى إن أبراهام لا هدوش نمبر وان ناچو هنو بموسى بموسى تمطباچو ايهودوچ ايهودوچ امنت مسراتو موسى نو لنسو توراتم كموسى غار يتساسرا نو انا فيلموچ አሉ فيلم يتسرو فيلموچ አሉ بكارتون فيلم يتسرا له يموسين تاريخم ياوسا سله موسى يمياوسو رابايوچ ايهودوچ ايهود ليقاونتوچ ايمانوت ليقاونتوچ راباي تبلو يترالو انسو مياوروتون سمچالو በነገራችን ላይ ያይሁድ ሊቃውንቶች ራባዮች ተውራትን ለረጅም አመታት ነተዋሉ አንዳንድ ጊዜ አንዳንድ ራባዮች አንዳንድ ያይሁድ ሊቃውንቶች በቀን 16 ሰዓት ሊያጠፉ ይችላሉ ሃይማኖታቸውን ሲያጠሙ ያው እንደምታውቁት አብዛኛው የሸሪዓ ህግና ስርዓቶች ከየነብዩ ሰለላሁ ዐለይሂ ወሰለምና የሙሳ ተመሳሳይ ነው አብዛኛው ሁሉ ማለት ባንችልም እና ያ ማለት ያይሁድና የእስልምና
ህግና ስርዓቱ አብዛኛው ተመሳሳይ ነው። ይሄ የሆነበት ምክንያት ሶርሱ አንድ ስለሆነ ነው፣ ምንጩ አንድ ነው። ከአይሁዶች ጋር የተለያየ ነው፣ እኛ አይሁዶች ሙስሊሞች ነበሩ። የተለያየንበት ምክንያት የመጨረሻው ነቢይ ከአረብ አንቀበልም፣ ሁልጊዜ የሚመጣው ነቢይና መልእክተኛ ከኛ ከቤተ እስራኤል ነው፣ በቤተ እስራኤል ማለቅ አለበት የሚለው ነው። ከቤተ እስራኤል ውጭ ያለን ብሔር፣ ጎሳ ሰዎችን ዝቅ አድርጎ የማየት የብሔርተኝነት ችግር ስላለባቸው ነው። ልብ በሉ፣ የብሔርተኝነት ችግር ስላለባቸው ነው። መጽሐፉን ስታነቡ፣ ብሉይ ኪዳንን ስታነቡ፣ የሙሴን ታሪክ ስታነቡ፣ ፊልሙንም ደግሞ ስለ ሙሴ የተሰራ ስታዩ፣ የአይሁዶች ሊቃውንቶች ስለ ሙሴ የሚያወሩትን እስቲ ምን ይላሉ ብዬ በጣም ብዙዎቹን አድምጫቸዋለሁ። ሳደምጣቸው የሚገርም ነገር ጋድ ኦፍ ሂብሩ የእስራኤል አምላክ የእስራኤል አምላክ የእስራኤል አምላክ ነው የሚለው። እንደውም መጥቶ የእስራኤል አምላክ ነው የላከኝ ይላል ሙሴ። እኔ ከእስራኤል አምላክ ተልኬ ተለው የመጣውኝ ነኝ እና በቃ አምላክ የእስራኤላውያን ብቻ እንደሆነ የሚስል እስራኤላውያን በአምላክ ዘንዳ በጣም ፍጹም የተለዩና ሌላው በአጠቃላይ ከነሱ በታች እንደሆነ ለዛ ነው ቁርአን ሱረቱል ማኢዳ ላይ ወቃለት የሁዱ ወነሳራ ናሕኑ አብናኡላሂ ወኻሰቱ ቁል ብለበላቸው ፈሊመ ዩዓዚቡኩም ቢዙኑቢኩም። አይሁዶችና ነሳራዎች እኛ እኮ የአላህ ስፔሻል የአላህ ልጆች ነን አሉ። ወኻሰቱሁ በቃ ስፔሻሊ እኛን ነው የሚወደን አሉ። እና ለምንድን ነው አላህ ታዲያ የሚቀጣቸው ብለህ ጠይቃቸው ይላል። ኦኬ ሶ በጣም እነሱ ጋር ሙሴ በጣም ትልቅ ቦታ አለው። ግን ሁል ጊዜ ምንድን ነው የሚለው የእስራኤል አምላክ የእስራኤል አምላክ የእስራኤል አምላክ ነው። ሙሴም ሲያስተምር የሚያስተምረው የእስራኤል አምላክ እያለ ነው። ቁርአን ላይ ግን አይታችኋል፣ ሱረቱ ቀሰስ ዝም ብሎ እንዳይመስላቸው ቁርአን እያንዳንዱ ወርድ የራሱ የሆነ በታሪክ የተሰሩ ትልቅ ሸፍጥን ትልቅ የቴዎሎጂ የተሳሳተ አስተምሮትን ግድግዳውን ለዘመናት ቆሞ የነበረው ግድግዳ የሚያፈርስ ነው። ምን የሚለው ያ ሙሳ ኢነኒ አነላሁ ረቡል ዓለሚን ለም የቁል ረቡል ቤተ እስራኤል የቤተ እስራኤል ረቡል ጌታ ነው አይልም። ረቡል ዓለሚን ነው፣ የዓለማት ሁሉ ጌታ ነው። ኢንሱ ወልጅኑ መላኢካ ፍጥረት በሙሉ የፍጥረት ሁሉ ጌታ ነኝ ነው ያለው። ረቡል ዓለሚን ነኝ ያለው አንተ ባራዊ ነህ እያለው እኮ እኛ ይኖ በጣም ደስ የሚለው ነገር በጣም የሚደንቀኝ ነገር እኔ ቁርአንን እንደ ሰው ሆኜ ስቀርበው አረቦችን ያን ያህል ቁርአን ውስጥ አይታል። አረቦችን እኮ ከፍ አያደርጋቸውም። አረቦችን ማለት እናንተ ከሰው ሁሉ የተለያችሁ ፍጥረት ናቸው አይልም። ቁርአኑ የተጻፈው ማለት የተዘጋጀው ቁርአኑ የመጣው እኮ በአረብኛ ቋንቋ ነው። ኢና አንዘልናሁ ቁርአንን አረብየን ለዓለኩም ተዓቂሉን ነው። ጃአ ቢሊሳኒን አረቢይን ሙቢን ሀዚህ ልኪታብ አልዓዚም ላኪን ላ ዩዓዝም ልአረብ ግን ይሄ ኪታብ በጣም ጃአ ፊ ሎገ ልአረብ ቢሎገ ልአረብያ ቢሊሳኒን አረቢይን ሙቢን ወላኪን ላ ዩዓዝም ልአረብ አረቦችን ግን ተዓዚም አያደርግም። ቁርአን ተዓዚም የሚያደርገው ሰዎችን ማጠቃለያ ነው። ቁርአን ሲወቅስም ሰዎችን ነው የሚወቅሰው። የሚደንቅ ነው በጣም። ረቡል ዓለሚን የዓለማት ጌታ ነው። ለዛ ነው እኛ ለሰከንድ አላህ የአረብ አምላክ ነው ብለን አስበን አናውቅም። ለሰከንድ በአእምሯችን መጥቶ አያውቅም። ግን የኑሮች ሃይማኖት ብሉይ ኪዳንን ብታነብ በቃ አምላክ የቤተ እስራኤል አምላክ ነው ብለን አምን እንድትቀበል እና አንተ ሰከንደሪ እንደሆንክ እሱ ዘንዳ ሁለተኛ ደረጃ እንዳለ እንድታስብ የሚያደርግ ነው። ለማንኛውም እንቀጥል እስቲ። ከዛ በኋላ አላህ ራሱን ካስተዋወቀው በኋላ የሚገርም ነገር ይጀምራል። ወአን አልቂ አሳክ አለው አላህ፣ በትርህን ጣለው አለው። ወአን አልቂ አሳክ በትርህን ጣለው አለው። በትር ይዟል ሙሳ፣ በትሩን ጣለው። ይህን ከማለት በፊት ሙሳ ተብሎ ሲጠራ ኢኒ አነላሁ ረቡል ዓለሚን ተብሎ ሲነገረው የሚሰማውን ስሜት በቃ አላቅም ማለት ቃላቶች ካፕቹር ማድረግ አይችሉም። ይኖ አንዳንድ ሰዎች ታዋቂ ሰው አግኝተው እኔ ገጥሞኝ ስለሚያውቅ ነው ያላበው ሰው አውቃለሁ። ያላበ ሰው ታዋቂ ሰው አግኝቶ አላበው እጁ ታዋቂ ሰው አግኝቶ ምን ማላብና ታዋቂ ሰው ምን አገናኘው? በቃ አላበው እና ካላበው እኛ ምን እናርግ? በቃ አላበው ታዋቂ ሰው አየው ብሎ የሚወድ እንድታውቁ ፈልጋለሁ። በጣም ይዝ አላህ ዘንዳ በጣም ስፔሻል ነው ያለው። ወስተናዕቱከ ሊነፍሲ ነው ያለው፣ ለራሴ መርጫለው ነው ያለው። ለማንኛውም ግን ያን ስሜት በጣም የሚገርም ስሜት ነው። በትሩን ጣለው አለው። ዋአና ልቅያሳክ 31ኛዋ በትሩን ጣለ።
فلما رآها رآها هون أياتنا أياتش وقدم لأساته آنسة نبر لمن أساته ملكوتي برهان بفكر يطرعو نبر هون قن آنسة إلم إباب كما تجمرون بفكر يطرع إباب قنا بتيبي سكرين سياب أعوذ بالله من الشيطان الرجيم ويني زي تلاو زي تلاو سنة غير زي قاو عرل ميلا ويزي سوا بنا قرأت شلا إباب متفرو سووش أنا باك على باب بيمتى من تدر قال له تلون يا مالس مستطع الجلم لمن يا فينت منام مسلم من بلا فينت كان أكل قوالة وها منام كاس كاس زادر قال جوني بابو راسو لا إله منام أنت برو خالي رو منام تزين عن توبي منام كي دوالة نو من أكاو يزاني نمروطو وسو هي دوالة كون مروطو قل من دنو سلاش با تي في مكوان سيمات عباب متفارو صووش ويم مياس فرا فطور متفارو قال له أني براسي لا أدرى كوسنا كنا من غراش. بترجع قامي جزي يوت. بترجع أيينة كلر. بترجع قامي جزي كايا شو؟ كاستاشو. almost 75% من بميون مركو يتعافى. إنتي. أنا عايت مياس فرّا سؤال. بررو ما يدو سؤال. بررو. بيتو ستاون النجابيت. ما ندورنا من غراش. ممكن بررو يودو من النجابيت. أني دم بررو سواد. بررو. بترجع كتر أشي ماله بزابلو برروش. ملكاتشو ناتيني يا برروش فترات بتعمل ميجرمي كوا عندي بزابلو ملكاتشو ملكاتشو كوبتعمل ميجرمي بررو سو بيورفلنا بتعمل تعمل ميامرت يا مرادلو مالت سهل ينورو مالت يا رجل مني جن وبت على لاشو أبي تقولين من الطالب وزي برروسي متى عندي يا مرادلو تلا اللي بلا لما أن يوم جن وانا الكاسك تال تبلت على فلما رآها بمين ملكت هاد جزته تزو مدبرا جربا ستة ولم يعقب زور برونقوان على أيام لات نيان موسى لات تكارا يا قوان الروطة اك اندي دي سمي دمينيين اياسانا بو ان ألقي أساك فلما رأى تهتزو كأنها جان ولا مدبرا ولم يعقب الله كنا علم ولم يعقب زور بلو على أيام هر اك بأيوة تاشو دزالي الدنقات يكتب واتشو عاكم أهلاكو دزالي الدنقات أهلا يتبقى كولي ميقف أهلا نسو سيدنا قد يما ديما دنقات انتونو أهلا نسو قوبزنو هم موسى قوبزنو بطا هنيكو موسى عدنا كيوني دون فرع لما عدت راسو فرطو عالقن بطا ما عدنا كيوني اقرو چلو مرودو ناسب عالي بترارا ليكو أما ما يقو بوتا لين يهلو يراسو باترنو دنقاتكو بامتار لمدهكو أبروت لعصر عمت يقو يو وأوشو بيها على غنم يالو لكبتوشو كبتوشو الميندابات لكبتوشو كطال مياورد بات كزافلي يم يقو باتر أنت يراسو سلك ما لزمان يوانا نقر بندونا نقرونا بيكا يراسوا بطام كبان أنا اقرو چلو مرودو راسو عدنا كيوني عندنا سويت أشوار سيدنا قد من النجار عارق سيدنا قد كأجرون قام قصاك سايتش من النجار ما عن يعني نادد نجارني بتام يعني نادد نجار نو قن تفطر أشوار من ما درج شادر عندنا سو يهونا أساس يتأذى ياي يهونا تكر يتفطر ياي كبان نجار نو ما دان ميشلونو وين ما دان ميتشلونو ياي إيش ما دتنو أجرون قام قصاك سايتش إيه دات شلون من النجار ما رجعت شلون سمرانة متهم دنقة تالتشكو أنا يوم يهونو نقدر هونا موسى شلو مروتو بتعمدنا كونه ينوم له روتا ولم يعقب زر الله لم لمن الله لم دون ينمي نقرن روتا زر بلو على يم الله يم ينقرو سو ما لتبع كذي ولا كوجا نامون على بدنا من يفرم أنا أسفر عند عندك زي مسلم موتى يفرم من أمي بارو نقرن موسى لا تني على الله ينقرو الله ينقرو تتونيدو كبانو قال لا يا نغر تتميد كين من ينهغرنا الله اتس ا هيومن نيتشر مفرات سواوي نو تفطروي نو الله يبنيا وسط ياسكمته تفطرون على مثال القران دزي هنا ايا ابرراو لاچو نا نينا نا انت يونه بوتا لكوچ بلان كافيه يتطال منامن دنگت يونه نغر تتكوسا بل ارا مست اسكاري تفري نو لتلي نو او فرالو دي دنگتالو بايهون أني ما لسمع ما نقدر من دونه مثلاً. لمثال يوم نتأيّد تتكوسا. أني نانتا يسمعون يتأيّد دمس بتشان. سووتش يسمعون يتأيّد دمس. تأيّد دمس ما هو بتشان يسمعون. كذابوا على ترمس مس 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 بس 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 بس. السوين متجنّم مني كثر قليلاً.
ምክንያቱም ጥይቱ ተተኩሶ እየሮጥክ ያለው ወደ ሰውየው ራሱ የተኮሰ ሰውየው ጋር ወደ ራሱ ቢሆንስ? ቢያንስ ቢያንስ ማለት ነው አንዴ የሆነ ድምፅ ከሰማ የሚያስደነግጥ ድምፅ ትደነግጣለህ። ግን ከዛ በኋላ ትንሽ እንኳን ለትንሽ ሰከንድ ቆኑ ትንሽ ሰከንድ ትንሽ ደቂቃ አንድ ደቂቃ ቆም ብለህ ግን ማረጋገጥ አለብህ። ምን እየተከናወነ ነው? ከየት ነው የመጣው? ወዴት ነው? ከዛ በኋላ ነው ላጥ ማለት ተጓተነ። እኛ ጋር ግን አይተሃል እንዲህ በቃ አንዳንድ ጊዜ ሞቅ ያለ ጥፊ እኮ ከተሰማ ቶ በቃ የእኛማ የባሰ ነው። እንደዚህ አይነት ፍራቻ ጥሩ አይደለም፣ ጥሩ አይደለም። ለማንኛውም ያ ሙሳ አላህ እንደገና ጠራው። ሙሳ አለው አቅቢል ወላ ተኻፍ፣ ተመለስ አትፍራም፣ ተመለስ አትፍራም፣ አቅቢል ወላ ተኻፍ። አይገርማችሁም? ዙባን አለ በሀያ ሁለተኛው ቀን ነው ዛሬ ሁለተኛ ቀናችን የደረስኩበት። አቅቢል ወላ ተኻፍ፣ ተመለስ አትፍራም ርዕሴ ነው። በጣም ነው የምወደው። አይ ላቭ ዲስ ዋን። አቅቢል ወላ ተኻፍ በእናንተ ስነ ልቦና ውስጥ ይሄ እንደተቀመጠ በአላህ ፍቅር ተስፋ አደርጋለሁ። አቅቢል ወላ ተመለስ አትፍራ ነው ይኖ አላህ። ከዛ ኢነከ ሚነል አሚኒን አለው፣ አንተ ሰላማዊ ከሆኑ ሰላምን ከሚያገኙ ነህ፣ ተመለስ አሉ ይኖ። ያ ሙሳ አቅቢል ወላ ተኻፍ ላይ ትንሽ እንነጋገር። ከዚህ በፊት ክፍል አንድ ላይ በደንብ አብራርቻለሁ፣ ጥቂት ነገሮችን ብቻ ነግራቸዋለሁ። ያ ሙሳ አቅቢል ወላ ተኻፍ፣ ሙሳ ተመለስ አትፍራ ምን ያለው አይደለም። መጀመሪያ አላህ ተመለስ ነው ያለው እንጂ አትፍራ አላሉ። ሙሳ እኮ ፈርቷል። መጀመሪያ እኛ የምንጠብቀው ስሜቱን አላህ ያረጋጓል ብለን ነው አይደል? የምንጠብቀው አይደለም። አላህ ግን ስሜቱን አላረጋጋው። የአላህ ትእዛዝ ሲመጣ የአንተ ስሜት ሰከንዳሪ ነው፣ ሁለተኛ ነው። የአላህ ትእዛዝ መጀመሪያ ይቀድማል፣ ከዛ የአንተ ስሜቱ ሰከንዳሪ ነው። የሙሳ ፍራቻ ሁለተኛ ነው። አላህን መታዘዝ ቅድሚያ ሊሰጠው የሚገባ ጉዳይ ነው። ተመለስ አሉ፣ ከዛ ሳትፍራ አሉ እንጂ በእኛ ኩ የምንጠብቀው አትፍራ፣ ዶን ቢ አፍሬድ፣ ከዛ በኋላ ተመለስ ነው። ካረጋገው በኋላ መለሰው ነው ምንለ ኖ ቁርአን ፍሊፕ ነው ያደረገው። ሱረቱ ጣሃ ላይ ስትሄዱስ ሁዝሃ ግራፒድ ያዛት አሉ። ጣሃ ላይ እኮ ይወላችሁ ጥሎት ሮጦ ካምፕ ከሄደ በኋላ አላህ ጠርቶ ምን እንዳደረገው ታውቃለች? ጠራውና ያዘው ነው ያለው በትሮ ግን ያዘው ሲለው ተመልከቱ፣ ሁዝሃ ያዛት ወይም ሁዝሃ ያዛት ወላ ተኻፍ አትፍራ ነው ያለው። ልክ እዚህ ቦታ ላይ አቅቢል ወላ ተኻፍ እንዳለው ያዝ ግራፒት ከዛስ እንዳትፈራ ነው። እኛ የምንጠብቀው ምንድን ነው? ላ ተኻፍ አትፍራ፣ አትፍራ፣ ያዘው፣ ያዘው። አሁን ይህ ልጅ ወይ ልጅ እንደዛ ነው፣ አትፍራ፣ አትፍራ፣ ያዘው፣ አለውል፣ አብሽር ምናምን እለዋለሁ። አላህ ግን ያለው ምንድን ነው? ያዛት ከዛ አትፍራ። ያዛት ያላህ ትእዛዝ ነው። አትፍራ ያንተ ስሜት ነው የሚቀድመው፣ ያላህ ትእዛዝ ነው። ከስሜትህ የአላህን ትእዛዝ አስቀድሞ ነው በሙሳ ውስጥ ያየ ነው። አቅቢል ወላ ተኻፍ እና በጣም የሚገርማችሁ እዚህ ቦታ ላይ አላህ ምንድን ነው ራሱን ከማስተዋወቅ ባሻገር ሙሳን ከማናገር ባሻገር ምንድን ነው እየተደረገ ያለው ካላችሁኝ፣ አሁን በልባችሁ ጆሮ ስሙኝ። ትሬኒንግ አይ ዊል ሪፒት ኢት። ትሬኒንግ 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 ትሬኒንግ፣ ስልጠና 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 ስልጠና። አላህ ሙሳን በተራራ ላይ የጠራው ለስልጠና ነው። እደግመዋለሁ፣ አላህ ሙሳን ተራራ ላይ ጠርቶ ያናገረው ለስልጠና ነው። እኛ ያለንበት ወር የረመዳን ወር ነው። ክፍል አንድ ትዝ የሚላችሁ ከሆነ ረመዳንን እንደ ተራራ አስቡት ብያለሁ። ረመዳን የስልጠና ወር ነው። ረመዳን የስልጠና ጊዜ ነው። ሙሳ ያለበት ተራራ ስልጠና ተሰጥቶት ነበር። እኛም ዛሬ በዚህ የረመዳን ተራራ ላይ ሆነን ስልጠናን የተሰጠን ራሳችንን የምናሰለጥንበት በኢማን የምንሰለጠንበት ነው። ትሬኒንግ ስልጠና። የሙሳ ስልጠና ምን ነበር መሰላችሁ? የሰው እባብ የሆነውን ፊርዖን ሄደ ከማግኘት በፊት የሚያስፈራውን እባቡን እዚህ ተለማመደው፣ ፍራቻን ከውስጥ ማውጣት ተለማመድ። ዩ ሃቭ ቱ ቢ ትሬን ሶ ዌል፣ በደንብ መሰልጠን አለብህ። ፊርዖን ጋር ሄደ ዝም ብሎ ማናገረው ፊርዖንን አይቻልም። ፊርዖን ባለሞገስ ነው። ፊርዖን ባለ ወታደር ነው። ፊርዖን ኢቪል ጂኒየስ ነው። ፊርዖን ሂዝ አ ቨሪ ፓወርፉል ፖለቲሽያን ነው። ፊርዖን ሂ ኮንትሮልድ ኤቭሪቲንግ፣ ሁሉ ነገር የተቆጣጠረ ማንንም የማይፈራ ሁሉ ለእሱ ጸጥ ለጥ ብሎ የሚፈሩት ነው። ስለዚህ ፊርዖንን ለመጋፈጥ መጀመሪያ የሚያስፈልግህ ነገር እያለ ነው አላህ፣ ፍራቻን ማስወገድ ነው። አምባገነን የሆነውን ፊርዖንን የምትጥለው የመጀመሪያው አንተ ውስጥ ሰርጾ መግባት ያለበት ደም ስር ውስጥ መግባት ያለበት ጀግንነት ነው፣ ለእውነት መቆም ነው። ፍራቻን ከአንተ ውስጥ አውልቀ ስትጥለው ነው ድል የምትጎናጸፈው። ይሄንን ካላደረግ ፊርዖንን መርታት አትችልም። ጠላትህን መርታት ይኖ ፍራቻህን ተሸክመ እያለ ነው አላህ ለሙሳ ኢንዳይሬክትሊ። ፍራቻ ተሸክመ ጠላትህን መርታት አትችልም።
አይቻልም። ጠላትን ማሸነፍ የሚቻለው የምትፈልግበት ቦታ ላይ መድረስ የምትችለው ምን ሲደረግ ነው? ፍራቻን ስታስወግድ ነው። ፍራቻን የማስወገድ ስልጠና ነው አላህ የሰጠው። የሚገርማችሁ ነገር ሁላችንም ምንድን ነው የሚያስፈልገን ካላችሁኝ፣ ከሚያስፈልገን ስልጠና መካከል አንዱ ፍራቻን የማስወገድ ስልጠና ነው። ሪሙቪንግ ፊር ትሬኒንግ የሚባል መኖር አለበት። ፍራቻን የማስወገድ ስልጠና በደንብ ዱንያን መፍራትን፣ ሞትን መፍራትን፣ ነገ እንዲሆናለሁ የሚል ፍራቻን፣ ፍራቻ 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 ስልጠና በጣም ያስፈልገዋል። ወደ ኋላ የሚያስቀረው ትውልድንም ግለሰብንም ምንድን ነው ካላችሁኝ፣ ፍራቻ። ስለ ትሬኒንግ ካነሳን ላይቀር ትሬኒንጉ ግን አላህ በተለያዩ የቁርአን ሱራዎች ላይ ለሙሳ የሰጠው ትሬኒንግ ጀስት እንትን ብቻ አይደለም፣ ፍራቻ ስለማስወገድ አይደለም። የተለያየ ትሬኒንጉ ይሰጥቶታል። የመንፈሳዊነት ትሬኒንግ ሰጥቶታል። የመንፈሳዊነት ትሬኒንግ ስልጠና በእኛ ማህበረሰብ ውስጥ እንደ ሙስሊም ማህበረሰብ ማ የምንነጋገረው እኛ በጣም የሚጎለን ነገር ቢኖር ስልጠና ነው። የምን ስልጠና ካልከኝ፣ እንደ ማህበረሰብ ለምሳሌ በመስጅዶች በኮሚኒቲዎች ደረጃ የመደራጀት ተደራጅቶ በቅንጅት የመስራት ስልጠና ያስፈልገናል። አንድነት ላይ በሀሳብ ልዩነቶች በአንድነት መኖርና ለአንድነት የጋራ ጥቅም መስራትን መታገልን መሰልጠን ያስፈልገናል። እኛም መሰልጠን ከሚያስፈልገን ነገሮች አንዱ የሀሳብ ልዩነትን መቀበልን፣ ኦፕንነስ፣ ክፍት መሆንን፣ ክፍት መሆንን። በግሌ እኔ አስተዳደጌ ሊሆን ይችላል አላውቅም፣ ከቤተሰቤ ይሁን አላውቅም፣ ከመጣሁበት የመጣሁበት ባክግራውንድ ይሁን አላውቅም፣ ያነበብኳቸው መጽሐፍ ይሁን አላውቅም፣ ግን አንድም ማምነው ነገር ምን መሰላችሁ? ይሄ ከኋላ የሆነ ነገር ይዤ የመጣሁት ነገር አለኝ። ቁርአን በደንብ ከፍቶ በደንብ ከፍቶ በጸጋ እንድቀበለው ያደረገኝ ነገር ቢኖር አንዱ ምን ተቃላችሁ? የሀሳብ ልዩነትን ነው። አእምሮን ኦፕን ማይንድ ማድረግ፣ ክፍት ማድረግ። አላህ እኮ በጣም የሚገርም ጌታ ነው። ሸይጣን እኮ ሸይጣን ለአላህ ለቀጥታ ፈቢማ አግወይተኒ እኔን ስላጠመምከኝ ለአቁደነ ለሁም ሲራጠቀ ልሙስተቂም ነው ያለው ለራሱ ለአላህ። አንተ እኔን ስላጠመምከኝ ቀጥተኛው መንገድ ላይ ቁጭ ብዬ አደምና የአደምን ልጆች ካሊድን እንትናን እንትናን ቁጭ ብዬ ነው የምጠብቃቸው። ከመንገድ ነው እየጨረገርኩ ማወጣቸው፣ እሳት ነው የምነዳቸው፣ ጀሃንም ነው እጃቸው የሚሄድ ለአላህ እና አላህ የሚገርምናችሁ ነገር ፈቅዶለት እየሰማ ነው ሰው እየሰማ ነው እኮ በጣም በቃ እኮ የመጨረሻ ጥጉ እኮ ነው። ማንም ፍጡር እንደዚህ ሊለው አይችልም። አላህ ማንም ሸይጣን የተናገራቸውን ቃላቶች አላህ ቁርአን ውስጥ የነገረን አላህ ማለት ነው ያደምጣል፣ ይሰማል። አይገርማችሁም? እኛ እኮ የሚገርም ከእኔ ሀሳብ ውጭ ያለውን ሰው ለመስማት እኮ ነው የምንለው። አጥፋው አጥፋቱ ከካዲድ ነው ወይ? አጥፋው አጥፋው ካዲድን አጥፋው። ጠሞ አጥማሚ ነው። አጥፋልኝ አጥፋልኝ። ቁርአን ላስተምር ብዬ ቁርአን ሊያስተምር ካዲድ አቂዳው ምንድን ነው አላሉም? ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔ ምን አቂዳ አለኝ በአላህ ከቁርአን አቂዳ ውጭ? ከኢብራሂም እኔ እውነቴን ነው የምነግራችሁ፣ ከኢብራሂም የበለጠ ለእኔ ተውሂድ የሚያስተምረኝ ሰው ማንም ሰው የለም። በኩራት ነው የምነግራችሁ። ታላላቅ የሚባሉ መሻይኮቻችን የጻፉትን የአቂዳ ትምህርት አንብቤያለሁ፣ አይቻለሁ። ትልልቅ ሼኮች በየትኛውም አይነት የአስተሳሰብ እንትን ላይ ያሉ ግን የሚገርመው ሁሉም እኮ ነው ዱነ ኢስቲስና ነው የምልህ ሁሉም ከኢብራሂም አይበልጡ ዓለይሂ ሰላም። ለነቢያችን አላህ ምን እንዳላቸው ታውቃለህ? ወተቢዕ ሚለተ ኢብራሂመ ሐኒፋ፣ የኢብራሂምን መንገድ ተከተል ነው ያለው። ኢብራሂም አላህ የት ነው ያለው ሲል ጠዋትና ማታ አልደከምም። እውነቴን ነው የምነግራቸው። ያ አበቲ ላ ተዕቡድ ሸይጣን፣ አባዬ አባቴ ወይ በፍቅር ኮን አባትየው፣ ይኸውልህ እንትን እዚህ በምሰራቸው ጣዖቶች በአንዱ አናትህን ነው የምለው ሲለው ኢብራሂም ያ አበቲ ይኖ ባባ አባቴ ላታቡድ ሸይጣን፣ አረ ሸይጣን አታመልክ ምናምን እያለ ዳዋ ሲያደርግ መጨረሻ ላይ በቃ ሰላም ምናምን ብሎ
ለማንኛውም ስንጠቀልለው ለላችሁ የፈለኩት ነገር እኛ መሰልጠን ካለብን ነገር መካከለ አንዱ እብድዮና ሐሳብ ያላቸው ሰዎች አሉ። የሚገርመ ነገር ለኔ በቀጥታ መጥተው የሚያወሩኝ ስለ ዲን እኮ ነው። እብድ ነው እኮ ያበደ ሐሳብ ነው ቁጭ ይሄንም ሰማቸው። ለምን መሰለ ያበደ ሐሳባቸውን ካልሰማው ጤነኛ ሐሳብ ላሻገርላቸው አልችልም። እናስ ይከፍት ነው ለምን ድነው እንደዚህ በቃ ምን ተላላው ለምን እስቲ ቁጭ ብለ በቃ ይወላችሁ። እኔ አንዴ በሰራ አልስታችሁ እኔ ታናሽ ወንድማችሁ ነኝ ወይም እኩያችሁ ነኝ ግን አንዴ በሰራ አልስታችሁ ቁጭ ብለና ለምን ድነው የኡነት እኔ እከሌን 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 ባቂዳ በመናመን በየ የምጠላው የኡነት ይሄ ስሜቱ ይሄ የጥላቻው ስሜት ስሩ ምንድነው ብለ ፈልገው ስሩን ስሩን ፈልገው እነቴ ነው ነገር ቁጭ ብለ ካየው ሁለት ነው ማለት አንድ ሸይጣን ነው ሁለት ባዶ ስሜት ነው። አላህ ከሸይጣንም ተንኮል ከባዶ ስሜትም ይጠብቀን። ስልጣን አላህ ይስጠን ያሰልጥነን በሁሉ ነገር አላህ ያሰልጥነን የሰለጠነ উম্মা አላህ ይስጠን። ለመሰልጠን ከፈለግን ከቁርአኑ ውጪ ሌላ ምርጫ የለም። ሌላ ቦታ ከሄድ ተበተናል። ማለት መሰለ የተበተነው ሐሳቡ ሐሳቡን መስደሩ ማአከሉ ቁርአን ባለማድረጉ ነው። የሐሳብህ የተገነባው ቁርአን ላይ ከሆነ የተሰበሰበ ሐሳብ ይኖርሃል። እኔም ፕሮግራሙን ልሰብስበው ለማንኛውም